ዛሬ እጅግ በጣም በርካታ ደስ የሚሉ ነገሮችም እንዲሁም ደግሞ የሚያሳዝኑ ነገሮችም አሉ። እንግዲህ የተንቢና ቸሩ ታርቀዋል፣ ቤቷ ድረስ ሄደዋል። በጣም ደስ በሚል መልኩ አስተናግዳቸዋለች ማለት ነው። እንዲሁም ለሜሪ ስጦታ በስጦታ አድርጋታለች። ፍቅርና ፋፋም እንደዚሁ ደስ የሚል ስጦታና የይቅርታ ፕሮግራም አዘጋጅተው ነበር። ሩታና አብርሽ ደግሞ እንግዲህ ሩታ ተነስታ ወደ ቤተሰቦች ሸኝተኝ በማለት አብርሽን አስለቅሰዋለች። የአብርሽ ውጤት ምንድን ነው? እንዲሁም ደግሞ ማርኬ የተንቢ ከቡታጅራ መታ አዲስ አበባ ወስደዋለች ማለት ነው። ያለውን ነገር አብረንም እናይ ይሆናል። ሰላም ጤና ይስጥልኝ ውድና እየተከበራችሁ የዩቱብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ በላይክ ብትጀምሩልኝ ደስ ይለኛል ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ ማለት ነው። ዛሬ እንግዲህ ደስ የሚለኝ ነገር ቢኖር ረጅም ዓመታትን ቆይተው የተንቢና ቸሩ ያው በመካከል ቢገናኙም ግን በመካከላቸው የነበረ ክፍተት እንደነበር ሁላችሁም ታውቃላችሁ። የማታውቁ ደግሞ ትንሽ ወደኋላ ዞር ብዬ ላስታውሳችሁ እወዳለሁኝ። የተንቢ ሳውዲ አረቢያ ነበረች፣ ቸሩ ደግሞ ዱባይ ነበረ። ዱባይ ሆኖ እሷን በጣም ይወዳት ነበር፣ በጣም በጣም ማለት ነው። ኢትዮጵያ እንደ እግዚአብሔር ፈቃድ ሄደው ተገናኙ። ቸሩ ቤቷ ድረስ ቤቱ ጋብዟት ነበረ ለሐዋሳ ገብርኤል ሄዳ በዛው ከነፂ ጋር ሐዋሳ ደስ የሚል ቆይታ ካደረጉ በኋላ ከዛ በኋላ እሱ ፍቅሩ እያገረመሸበት ሄደ ማለት ነው። እሷ ደግሞ ፍቅሩ ልትቀበል አልቻለችም። በጣም ደስ የሚል ጊዜ አሳልፈው ነበረ። ቸሩም ደግሞ ቡታጅራ ሄዶ ነበር ለመስቀል እዛ አሳልፎ፣ እንዲሁም ለቤተሰቦቿ በግ አርዶ እሷም እንደዚሁ ዶሮ ሰርታ ብዙ መስተንግዶ አድርገው ነበረ። የተለያዩ ጨዋታዎቻቸውም እያስተናገዱ ቆይተው ነበረ። እሷ ግን የፍቅር የሆነ ማለት ፍቅር ነገር ታሳይ ነበር። ነገር ግን ያን ያክል አይደለም የኮራችበት፣ እምቢ ያለችው ብዙ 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 ነገር ሆነ። ቸሩ በጣም ብዙ ነገር ሆነ፣ ታመመ። ምንድነው በመካከል እርግጠኛ አይደለሁም፣ የሆነ ነገር ብቻ መድኃኒት ነው ምንድነው ጠጥቶ ነበር በእሷ ምክንያት መሰለኝ። የሆነ ሰዓት ታሞ እንደነበር አስታውሳለሁ፣ በእሷ ምክንያት ማለት ነው። ከዛም ባለፈ ደግሞ በጣም ተሰዳድቦ ነበረ። በቃ በጣም የሌለ ነገር የወጣ ነገር ተደራርገው ነበረ። ያ ሁላ አለፈ በመካከል። ያው ህብረተሰቡን በጣም ይሳደበውት እሷንም እሱንም ሲሳደቡ ነበረ። ደሴ ስትሄድ ደግሞ ማን ነው ወንዱ ከእሷ ጋር የሚሰራ ቪዲዮ እያለ በቃ ካኪ ዘራፍ እያለ ነበር። ከቶፊቅ ጋር ነበር፣ ቶፊቅንም ተጣልቶት ነበር ማለት ነው። ያ ሁላ ማለፈና እንግዲህ ዛሬ ላይ ደግሞ ያው ታርቀው እንዲሁም ቤተሰብን ራሱ አስቀይሞ ነበር እሱና በሚናገረው በሚያደርገው ነገር ማለት ነው ቸሩ። ከዛ በኋላ እንግዲህ ሰላም ወርዶ አሁን ላይ ሰላም ናቸው ማለት ነው ቤተሰብ። ነፂም በመካከል እንደዚሁም የሆነ ሰዓት ላይ መኪና አደጋ ደርሶባት በዛን ሰዓት ራሱ ሊጠይቃት ሄዶ ነበር ማለት ነው። እንዲሁም በዛ አጋጣሚ ስለ ነፂ መልካምነት ሲናገር ነበር ቸሩ ማለት ነው። ዛሬ ደግሞ እንግዲህ ያ ሁሉም አለፈ እና ቸሩ የዘራ የራሱን ህይወት ጀምሯል። የተንቢም ደግሞ የራሷን ስራ እየሰራች ትገኛለች ማለት ነው። እንግዲህ ይቅርታ ቤቷ ድረስ ሄደው ተጋብዘው ደስ የሚል ጊዜ የፍቅር ጊዜ አሳልፈው ነበር። እንዲሁም ስለነበረው ነገር ሁሉ እንታረቅ ብሎ ታርቀው እጃቸውን ሲሳሳሙ ነበር ማለት ነው። በቀጣይ ደግሞ የሚሄድላችሁ ወደ ማርክ ጉዳይ ነው። ማርክ እንደምታውቁት እንግዲህ አዲስ አበባ ነው የሚገኘው። ያው ባለፈው ብሩኬና ኤፍሬም መጥተው ነበር ይዘውት ሊሄዱ፣ ነገር ግን ሊሄድ አልፈቀደም። ዛሬ ደግሞ እንግዲህ የተንቢ መታ ያው ብዙ ነገር መክረዋለች፣ በጣም ብዙ ነገር ብለዋለች። በመጨረሻም እንግዲህ ወደ ቡታጅራ ለመሄድ ወስኗል ማለት ነው። እኔ ግን አንድ ነገር ልንገራችሁ እዚህ ጋር ማለት ነው፣ ተውት ብዬ እመክራችኋለሁ። ምክንያቱም እስኪ የራሱን ጊዜ ይውሰድ፣ ከራሱ ጋራ ይሁን። ይህን ማድረጉ ለሱ የሆነ ምናልባትም ብቻውን ሲሆን ሞር ትውስታው ሊኖር ይችላል፣ ሊረሳ ላይችል ይችላል። ከሰው ጋር ሲሆን ግን የመርሳት አቅም ይኖረዋል። ግን ደግሞ እሱ የህሊናውን የሚያውቀው ራሱ ነው፣ ውስጡን የሚያውቀው እሱ ነው። እና ዝም ብሎ የማሳለፍ ብቻውን አንዳንድ ጊዜ ጸጥ ያለ ቦታ ያስፈልገናል። እና እንደዚህ አይነት ነገር የጽሞና ጊዜ ፈልጎ ሊሆን ይችላል። እና ከግራና ከቀኝ ባታጨናንቁት ብዬ ላለው። ምክንያቱም ከባድ ስብራት አይደለም ያደረሰበት እሱ በጣም ነው የተሰማው። እንደውም ከሱ ይልቅ ማናት ሄለን በጣም ደስተኛ ሆና ቪዲዮ ትሰራለች፣ እያየናት ነው፣ እየወጣች ነው፣ የራሷን ቻናል ከፍታለችም ራሱ። እሱ ግን ያው በግድ ነው ያለው ማለት ነው። እና ስለዚህ እናትም አለች። ስለዚህ ለእናትና ለእናቴ ስል መኖር እፈልጋለሁ፣ ስለዚህ መለሳለሁ እንዳልከው፣ ስለዚህ ጸባይህን አስተካክለ፣ ጭንቀትህን አስወግደ፣ ባህሪህን እንደ በፊቱ አድርገ፣ ምንም እንዳልተፈጠረ አይምሮህን አሳመረ፣ ህይወት ይቀጥላል ብለ ለእኔ ያላትን ሴት እግዚአብሔር ይሰጠኛል ብለ አስበ ወደ ራስ ተመለስላለሁ ማርኬ ማለት ነው። በቀጣይ ደግሞ የምንሄደው ወደ ፍቅርና ወደ
ሩታና አብርሽ ደግሞ እንደሚታወቀው እንግዲህ ከአገር ወጥተው እሷን ጠልፎ ልበላችሁ እንግዲህ ያሉበት ቦታ ላይ ሆነው ሳሉ ሩታ በድንገት አብርሽ ምንም ባላሰበበት መልኩ ወደ ቤተሰቦች መልሰኝ ብላ ልብሷን ለባብሳ እቃውን አዘጋጅታ አብርሽን እንግዲህ ታስደነግጠዋለች ማለት ነው። አብርሽ ደግሞ ምን ነው እኔ እንደፈለግሽ አስቀምጠሽኝ የምትሄጁና ስትሄጅና ስትመጪ ምንድን ነው እንደፈለግሽ አስቀምጠሽኝ የምትሄጂ እቃ ነኝ ብለዋልና እውነት ነው። ብቻዬን እዚህ ሰው ማላውቀው ሀገር ላይ እንዴት ነው ስተሽኝ የምትሄጁ ብሎ እሷ ደግሞ በቃ ይሆን መሄድ አለብኝ ብላ ሙጥኝ ብላ ተነስታበት አስለቅሰዋለች ማለት ነው። ሩታ ይሄ ትልቅ ጥፋትሽ ነው ብዬ አስባለሁ። እንግዲህ አንዳንድ ነገር እያልሽ በዚህ በዚህ መልኩ ሆዱን አታስብሽው፣ እንዲሁም ደግሞ አታስደንግጭው ልጁን። ምክንያቱም ታውቂያለሽ አብርሽ እንዴት በቋፍ ያለ ነገር ነው። በነገራችን ላይ ግን ወንድ ማልቀስ አበዛ። ኧረ እናንተ እንዳይለምድባችሁ ከምር እንዲህ በግራና በቀኝ የሚያለቅስ ወንድ በዛ እኮ። በስመ አብ ወወልድ ወመንፈስ ቅዱስ። አረ የሚያስለቅስ መንፈስና ባል የሚያስነጥቅ እንዲሁም ደግሞ ፍቅረኛሞችን የሚያለያይ መንፈስ የተወጋ ይሁን። አሜን በሉ አሜን በሉ እናንተ። ለማንኛውም ግን ማለት ነው እኔ በጣም ነው ያሳቀኝ። እንደው አታለቃቅሱ ወንዶች፣ ከምሬ ነው የምላችሁ። ጠንካራ ሆኑ። ሴቱ ጠንካራ ሆኗል ማለት ይቻላል በዛ አይነት። እንዴ ምን ሆናችሁ ነው? ወደ እነ ፍቅር እስክንሄድ እዚህ ጋር ደግሞ ፍቅርና ፋፉ አሉ። ፋፉ ፋፉ ከነሱ መፋፉል። በነገራችሁ ላይ ፍቅርዬ አሟት ነበረ በባለፈው የፕራንክ አስደንግጦኝ፣ በሱም ተጨማመረበትና በጣም ታመሜ ነበረ። ዛሬ ግን በስጦታው ደግሞ አክሞኛል ብላለች ፍቅር። ደስተኛ በደስታ ሆናለች። በመጀመሪያ አበባ ነው የሰጣት፣ ከዛ በመቀጠል ደግሞ ይህንን የመሰለ የሚያምር አበሻ ቀሚስ ገዝቶላት እንግዲህ ፏፈሽ አድርጓታል ማለት ነው። በዚሁ አጋጣሚ ደግሞ ይቅርታም ጠይቋታል። አዎ ይገባታል፣ ሁለተኛ እንደዚ አይነት ነገር እንዳታደርግ እንላለን እኛም።